Hello, hi, እንዴት ናችሁ? ዛሬ በድጋሚ በሌላ ስራ ወይም በሌላ ቪዲዮ ተገናኝተናል። ዛሬ የማቀርብላችሁ መቶብልና በባጎኖሽ ነው። ብዙ ጊዜ አረቦች ናቸው የሚመገቡት፣ ለቁርስ ለብሬክ ይመገባሉ። በጣም አሪፍ ነው፣ ትወዱታላችሁ። በዳቦ ነው የሚመገቡት። ብዙዎቻችሁ ጠይቆኛል። ወደ አሰራሩ እንሄዳለን ማለት ነው። እሺ ይኸውላችሁ እዚህ ጋር ያሉትን ነገሮች ይገልጻለሁ። እዚህ ጋር ኤግ ፕላንት አለኝ። ምንድነው ያረኩትኝ? ይሄንን እንደዚህ ተሰነጥቋታላችሁ ማለት ነው። እንደዚህ አየር ታስገቡቱበታላችሁ። እንደዚህ አርጋችሁ ከዛ ምንድነው የምታደርጉት? ኦቨን ትከትታላችሁ። እንደዚህ ሶፍት እና ምርጥ ይሆናል ማለት ነው። እንደዚህ ሳትበሱ መጨመር የለባችሁም፣ ይፈነዳል ማለት ነው። መጀመሪያ በኦቨን መጠቀም ትችላላችሁ። ካለበለዛ ደግሞ እሳት ላይ እያገለባበጣችሁ መጥበስ ትችላላችሁ። ከዛ ወደ ቀጣዩ ስራ እንሄዳለን ማለት ነው። እሺ ሌላኛው ደግሞ ምን መሰላችሁ? እንደዚህ በመሃል ትቆርጡታላችሁ። ከዛ ምንድነው የምታደርጉት? ታወጡታላችሁ። ቆዳውን አትጠቀሙ። ውስጡ ያለውን እናውጣና ቆዳውን እንተዋለን ማለት ነው። ቀጣዩን አብረን እናያለን። እሺ ይኸውላችሁ ቅድም የበሰለውን ኤግ ፕላንት አሳይቻችኋለሁ። ከዛ ምንድነው ቆዳውን ልጬ እዚህ ጋር ደርሻለሁ ማለት ነው። ምን እናደርጋለን? በደንብ አድርገን እናደቃለን፣ እንከትፋለን ማለት ነው። ቀጣዩን አብረን እናያለን። እሺ ይኸውላችሁ ኤግ ፕላንቱ እዚህ ጋር ያያችሁት ነው። ግማሹን የተጠቀምኩት፣ ግማሹን ሌላ ነገር ነው የምሰራበት። አሁን ምንድነው የምሰራው መሰላችሁ? መቶብል ነው የምሰራው። ያሉኝን ኢንግሪዲየንት እጨምራለሁ። እናንተ ማሳነስ መጨመር የራሳችሁ ምርጫ ነው። የፈለጋችሁትን መጨመር ትችላላችሁ፣ የፈለጋችሁትን ማሳነስ ትችላላችሁ። እዚህ ጋር እንጨምራለን። የሎሚ ውሃ እንጨምራለን። ታይና ያስፈልገናል፣ ግድ ነው ታይና። እኔ ታይና ሲበዛ ደስ ይለኛል። እናንተ እንደፈለጋችሁ ማድረግ ትችላላችሁ። ጨው እንጨምራለን በመጠኑ፣ አናበዛ። ነጭ ሽንኩርት ያስፈልገናል። ከዛ ምን እናደርጋለን? ይሄንን እንደባልቃለን። እንደነገርኳችሁ መቶብል ነው የምሰራው ብያለሁ። ይሄን በደንብ አድርጌ ደበልቃለሁ። ቀጣዩን አብረን እናያለን። እሺ ይኸውላችሁ መቶብሌ እንደዚህ ምርጥ ሆኖ በጣም አምሮ ጨርሻለሁ። ምንድነው አሁን በባጎኖሽ ወደ ሁለተኛው ደረጃ ደግሞ ወደ ሁለተኛው ስራ ደግሞ እንሄዳለን ማለት ነው። እሺ ይኸውላችሁ አሁን የምንሰራው በባጎኖሽ ነው። ቀደም ያያችሁት ግማሹ ይሄውና ማለት ነው። ኤግ ፕላንቱ ምን እንጨምራለን? ያሉኝን እንጨምራለሁ። ቲማቲም፣ ፍሬሽ ቲማቲም ያስፈልገናል። ሽንኩርት ያስፈልገናል። ፓርስሊ ያስፈልገናል። ሎሚ ያስፈልገናል። ከዛ ነጭ ሽንኩርት እንጨምራለን። ጨው እንጨምራለን። እዚህ ጋር ኪዩሚን እንጨምራለን፣ ፓውደር ማለት ነው። ከፈለጋችሁ ኪዩሚን፣ ከሌላችሁ ምን መጨመር ትችላላችሁ? ፖሚግሬት ይጨምራሉ አንዳንዶቹ፣ እሱ ማድረግ ትችላላችሁ። ይሄን በደንብ አድርገን ሚክስ እናደርጋለን። ቀጣዩን አብረን እናያለን። እሺ የዛሬ ቪዲዮ ይሄው እዚህ ጋር አምሮ ምርጥ አድርጌ ሰርቼው እዚህ ጋር አለ። በባጎኖሽና መቶብል ነው የሰራሁት። ሁለቱም ኦሊቭ ኦይል አድርጌባቸዋለሁ። እዚህ ጋር ኦሊቭ ነው የምጠቀሙ ማለት ነው። የምትጠቀሙት ምን እናደርጋለን? መቶብሉን ሱማክ እንጨምራለን፣ ጠብ እናደርጋለን ማለት ነው። ይኸውላችሁ ይሄ ነው ማለት ነው። ከዛ ምን ታደርጋላችሁ? በዳቦ መመገብ ትችላላችሁ። የዛሬ ቪዲዮ ይሄን ይመስል ነበር። ብዙ ጊዜ አረቦች ነው የሚጠቀሙት። በጣም አሪፍ ነው። ለብሬክ ለቁርስ ለፈለጋችሁት በጣም ምርጥ ቪዲዮ ነው። ሰርታችሁ ተመገቡ። በሌላ ስራ እስከምንገናኝ ለዛሬ ይሄ ነበር። ብዙዎቻችሁ ስለጠይቃችሁኝ ነው። ቻው።